ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የአቡ ማህር ዩቲዩብ ተከታታዮች በእያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። እኔ በጣም ደህና ነኝ፣ እናንተ እንዴት ናችሁ? እኔን ለምታቁኝም ለማታቁኝም ማራኪ አስራተ ማርያም ነኝ። በእያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። እኔ በጣም ደህና ነኝ፣ የእናንተም የፈጣሪ ሰላም ብዙ ይበልልኝ። ዛሬ አቦዬን ለማመስገን ነው። ምስጋናዬም እንግዲህ መልካም ነገር ለሚያደርጉልን ሰዎች ምስጋና ይገባቸዋል። ምክንያቱም ምስጋናውን እነሱ አይበሉ አይጠጡ፣ ግን መልካም ነገር ለሚያደርጉ ሰዎች ምስጋና ይገባቸዋል። መልካም ስራቸውን እኛ ከሞቱ አይደለም ማድነቅ ያለብን፣ መናገር ያለብን በህይወት ሳሉ እኛ መናገር አለብን ማለት ነው። አቦዬ መልካም ሰው ነው። አቦዬ መልካም ወንድሜ፣ የከበረ ሰላምታ ከልቤ የመነጨ ሰላምታዬ በያለክበት ክና መላ ቤተሰቦች ሁሉ ይድረስልኝ። የኔ ውድ ወንድም፣ እኔ አቦዬን ማቀው እንግዲህ ሁላችን የምታውቁት እዚህ ዩቱብ ላይ የምትከታተሉ ዩቱብ ላይ ነው። በአካል የምታውቁ ያው ትኖራላችሁ፣ ከዛ ውጭ ግን በዩቱብ በመልካም ስለ መግባሩ ሲያደርግልን ነው የምታውቁት አይደለ? እኔ ግን አቦዬን በብዙ ሰዎች ቤት በመልካምነቱ ነው ማቆ። ግን እሱ መልካም ሰው መሆኑ ሁል ጊዜ ሰዎች ባወሩ ቁጥር በተናገሩ ቁጥር ለሱ ብርታት ይሆናል ማለት ነው። መልካምነቱን እያሳደገ እየተንከባከበ ይሄዳል ማለት ነው። እናም ወንድሜ አንተ መልካም ሰው ነህ። አንተ የተፈጠርክበት አላማክ መልካም ነገር ለማድረግ ነው። የሰው ልጅ ስፈጠር ያለ አላማ ያለ ምክንያት አይደለም የተፈጠረው። እያንዳንዱ ፈጣሪ የሚሰጠን ስጦታ አለን። ከስጦታች ውስጥ አንዱ ደግሞ ለአንተ የተሰጠው መልካም ነገር አድርገ ሰዎቹን ለማስደሰት ነው። አዩ ብዙዎች ያውቁሃል፣ እውነት ያውቁሃል። አንተ መልካም ሰውነት ትለይ ያለ በምንም ቃላት እኔ ልገልጽክ አልችልም። ለእንኳን ለሚያውቁ ሰው ተውና፣ እውነት ለመናገር አቡዬ ጋር እኔ ከኢትዮብ ላይ ድሮ ጀምሬ አውቃለሁ። ይህን ያክል እኔ ጋር አንግባባም፣ ቤተሰቤም አይደለም እሱ። ለእኔ ይመስለኛል ቤተሰብ አያደርጎኛል፣ ግን ቤቱ አልመጣ እሱ አይመጣልኝ። በሰዎች ቤት መልካምነቱን አየዋለሁ። ሁሉ ቤት አይጠፋም። የግድ አቦዬ ለእኔ ቤት ስለመጣ አይደለም መልካም ሰው ማለት አለብኝ። እኔ ብዙ ሰዎች ጋር ሲሄድ ስላየሁትኝ ይሄ ሰው ለካ መልካም ነው ብዬ መገነዘብ ወይንም ሰው ልጅ ያስባል ያገናዝባል አይደለ? እኔ ግን እሱን ያሰብኩት በጣም ካሰብኩት በላይ ነው እሱ የሆነው። እኔ ቃላት የለኝም። ብዙ ጊዜ ከጎናቸው መልካም ሰው ቢኖር እናንተ ደስተኞች ናቸው አይደለም? መቼም መጥፎ ሰው አንወድም አይደለ? ግን አቦዬ መልካም ሰው ነው ታውቃላችሁ። በምላስ አይደለም መልካምነት ለራስ ነው ሲባል በተግባር ሰርቶ የሚያሳይ ሰው ነው። መልካምነቱም በምላስ አይደለም፣ ዝም ብሎ በማሽቃበጥ አይደለም። እኛ ዩቱብ ላይ ያለን ሰዎች አብዛኞቹ በማሽቃበጥ ነው የምንታወቀው። ጎሽ የኔ ወንድም ኮራውብክ፣ አኮራህን፣ በእውነት አኮራህን። ከዚህም በላይ ቻናልህ አድጎ መልካም ስራ ተታውቆ ብዙ ቦታ ላይ ደርሰ ትልቅ ማማ ላይ ደርሰ በብዙ ሺዎች እንድታይ ምኞቴ ከልብ የመነጨ ምኞቴ ነው። የእውነት አንተ ሰው ነክ፣ በቃ ሰው አጠገብ ሰው ሆኖ ኖሮ የምታወራ ሰው ኖሮ የምታወያይ ሰው ኖሮ ሰው በቃ ይናፍቃል አይደለም? በቃ ሰው ነክ አንተ ማለት ሰው፣ የእውነት የፈጣሪ ሰው። እኛ ሰው ሆንን ሰው መሆን ያቅተናል። በቃ ሰው መሆን አልቻለንም። በአንድ ሀሳብ አልተግባባንም። በአንድ ቋንቋ ተናግረን አልተግባባንም። ግን አንተን ሰው አገኘው። ሰው ነክ ብዙዎች አሉ፣ አንተን መሳዮች ብዙ መልካም ሰዎች አሉ። በመልካምነታችሁ በመልካም ስለ ምግባራችሁ የምታወቁ ሰዎች አሉ። አንተ ግን ሰው ነ የምር እግዚአብሔርን ይህንን ስናገር ከልቤ ነው። በቃ አንተ ሰው ነ ለአንተ የሚገልጽበት ቃላት ስለሌለኝ ፈጣሪ ከዚህም በላይ ጨምሮ አብስቶ ይስጥልኝ።
ይጠብቅልኝ መልካምነት እስከ ህይወት ዘላለም ድረስ በምድር ላይ በምትኖርበት ዘመን በሙሉ ሁሉ ይህ መልካምነት ካንተ ሳይለይ የትም ሳይሄድ ምንም ልብህን ሳይቀየር ሳይለወጥ ይጠብቅልኝ ብዬ ነው ማስበው። ብዙ ጊዜ አንዳንድ ሰዎች ይጀምራሉ ሳይጨርሱ ይተዋሉ። ከነሱ ወገን አያረግክ። ከመልካሞች ወገን ጀምሮ እስከ ፍጻሜቹ ያማረ ሰዎች የሰመረ ሰዎች አሉ፣ በመልካም ስራ ማለት ነው። ከነዛ ወገን ያድርግክ። የኔ ወንድም የኖርክበት ምድር ላይ ኑሮ ሁሉ ሙላት ይሁንልህ፣ ይሙላል። የጎደለ ነገር አይኑርክ፣ ጎድሎ ነገር አያገኝክ። ሁሌም ሙላት ይሁን ቤት በሙሉ፣ ስራ፣ ትዳር፣ ቤተሰቦች፣ እናት አባት፣ የምትወዳቸው የምታከብራቸው ሁሉ ሰላም፣ ጤና፣ ፍቅር ይሁንሉ ይሁንልህ። እኔ ቃላት የለኝም፣ አማርኛም አልችልም፣ ይጠፋብኛል። እንዲዚህ በቃ መልካም ሰዎችን በቃላት ግለጹ ብትሉ አልችልም። በቃ መልካም ነህ፣ በቃ ትለያለህ። ለእኔ ይሄንን ለማለት የቻልኩት አቡዬ ለእኔ አንድ ነገር ስላደረክልኝ አይደለም፣ ግን እኔ ደግሞ ስለተደረገልኝ መተንፈስና መናገር አለብኝ። ለምን መልካም ነገር አንተ ለእኔ ስላደረክልኝ አቡዬ ከሞተ ከጠፋብኝ በኋላ ነው እንዴ? ወይ አቡ እኮ ድሮ ጥሩ ነበር እንዲ ብዬም አይደለም። ያንተ መልካምነት ሁሌም እኔ በሚያስብበት ቦታ ላይ መልካም ደግ ሰዎችን በምስልበት ህልናዬ ላይ ራሱ ያንተ መልካምነት በህልናዬ እየመጣ እንድስልልኝ የእውነት ከልቤ እየተመኘው። የኔ ወንድምዬ፣ የኔ ቅን፣ የኔ ትሁት፣ የሁላችን ወንድም፣ የአንድ ሰው አይደለህም አንተ፣ የሁሉ ሰው ብርታት። እኔ እንጃ እንዴት አድሎልክ ነው? ደግ ሰው በጠፋ ምድር ላይ እንዴት ደግ ሆነ ተፈጥረህ ነው? መልካም ሰው በጠፋ ምድር ላይ እንዴት መልካምነት ተሸክመህ ነው? ቅን ሰው በጠፋ ምድር ላይ እንዴት ቅንነትን አጎናጽፎ ነው? ይህን ይጨምርልህ። ቃላት የለኝም ወንድሜ። አንተ አንድ ሰው አይደለም የምታስደስተው። ዩቱብ ስራ ትብብር ይፈልጋል፣ አንድ ላይ መሆን ይፈልጋል፣ እጅና ጓንት መሆን ይፈልጋል። ግን አይደለም እኛ ትንሽነታችን እንዳለ ሆኖ ትልቅ ቦታ ላይ ስንደርስ የነበርንበት ቦታችን የምንረሳ ሰዎች ሆነናል። ዩቱብ ላይ ጥቅም ፈላጊ ሼር ካደረጉ ማድረግ፣ ካላደረጉ መተው፣ ሰጥቶ መቀበል፣ እከክኝ ልከክልሽ የሚል ቦታ ላይ ነኝ ያለ ነው። አንተ ግን እንደዛ አይደለህም። እሺ አቦዬ፣ በቃ አይደለህም። አንተ ግን እንደሱ አይደለህም። ልዩ በቃ ከማንም የማትጠብቅ ዘር መንዘር ሃይማኖት ሙስሊም ክርስቲያን ናት የታውቃት አለዋ የማትል ውይ እንዴት አድሎልክ ነው የኔ ወንድም። የእውነት ቃላት የለኝም። ይጨምርልህ። እሺ እኔ ከልቤ የመነጨ የሆነ ነገር ይሰማኛል። አጠገቤ ቁጭ ያሉ ልጆች ነበሩ። ዛሬ ይህንን ሪካርድ ለማድረግ የፈለኩት በምንድን ነው ካላችሁኝ፣ የኔ ሰብስክራይብ 800 ሺ ነዋ፣ 100 ሺ እንበል እንጂ ያው ሰብስክራይብ ተሸክመን እይታ የሌለ ሰብ አለን እና ያው የዩቱብ ስራ እናውቃለን እና አለፈ 7 ከምናምን ላይ ነበረ እና ሳየው 8 ብሎ ከ20 ሆነ። እኔ ምን ሆኖ ነው ይሄ ደግሞ ዛሬ ምን ጉድ ነው? አንዳንድ ጊዜ ታውቃላችሁ ሴቭ ይጨምርና ይቀንሳል። እንደዛ ሆኖ ነው እንዴ ብዬ ገብቼ አየት አድርጋለሁ። የሆነ ቪዲዮ ነበርና እሱ ላይ ኮመንታቸው ሳየው አንብቤ፣ ረጅም ያለው ኮመንቶችን አንብቤ ከአቦ ማሄድ ተልኬ ነው ከአቦ ማሄድ ተልኬ ነው ይላል። አጠገቤ ጓደኞች ነበረው፣ ሙስሊም ናቸው፣ ክርስቲያን ጋር አይደለም እኔ ያለሁት። በነገራችን ላይ በዚች ምድር ላይ ስትኖሩ የሰው ፍቅርና የሰው መውደድ ይስጣችሁ። እኔ የትም ቦታ ስኖር ሙስሊም ክርስቲያን አልልም። የእውነት ማለት ነው። ብዙ ጊዜ ሰው በሃይማኖት የምመሳሰላቸውን ሰዎችን ይፈልጋሉ አይደለ? እኔ እንደሱ አይደለም። የኖርኩት 6 ዓመት ወደ 7 ዓመት እንዳል እነኛ ጓደኞቼ ሙስሊም ናቸው። ሲወዱኝ ሳከብሩኝ ያከብርኳቸው እኔ በመጾም ሰዓት ላይ የጾም ምግቤ ሁላ ለይቶ እየሰሩልኝ በክብር ነበረ የምንኖረው ማለት ነው። እና አጠገቤ ቁጭ ያሉና ምን ልበለው እንዲያርጎልኝ ምን ላርጎ ምን ብዬ ልመርቅ? እስኪ ምርቃት ካላችሁ ሰብስባችሁ ንገሩኝ አልኳቸው። እነሱ እኔ ስደነቅ ስደሰት ዝም ብሎ አዩኝ። በቃ
ምን አድርጌለት ነው? አቦዬ ጋር እኮ ብዙ ጊዜ እኮ አንተዋወቅም ነበረ። ምን አድርጌለት ነው የምሎ እኔ ጥያቄ ሆነብኝ። በቃ መልካም ስራህን አላህ ይጨምርለት በይ፣ ሌላ ምንም ማድረግ አይቻልም አሉኝ። አው ይጨምርልህ። እሺ፣ እሱ ከላይ ስለሰጠ ነው። ስትፈጠር አንተ መልካም ሰው ነህ። በቃ ያ መልካም ሰው አሁን ለምሳሌ የቤት ጽዳት የምትሰራ ሰራተኛ ውጭ ሄዶ ወጥቶ የምሰራ ስራ እንዳለ ሰው ሰርቶ ነው አይደለም? በቃ ያንተ መልካምነት ከላይ የተሰጠ ስራ በቃ ብሎ እሱ አድሎ አጎናጽፎ የሰጠ ስራ ነው የምትሰራ። እሺ አቦዬ፣ ስለዚህ መልካምነትህን አላህ ይጨምር በይው አሉኝ። አዎ ይጨምርለት ያልኩኝ ግርም ያለኝ እጄን በአፌ ጫንኩት። ይህኔ ወንድምዬ ይጨምርለት። እሺ መሻትህን ይፈጽምልህ። ሁሌም ከሰው አትጠብቅ። አንተ ለሰዎች አድርግ፣ ግን ከየት እንደምታገኝ ታውቃለህ? ከዛ ከደጉ ፈጣሪ። ይህንን መልካምነትን አንተን አጎናጽፍ ለአንተ አጎናጽፎ የሰጠ ይህ ፈጣሪ ለአንተ ግን ሁሌም ጤና ይስጥ፣ ሁሌም እድሜ ይስጥ፣ የሰው መውደድ ይስጥ፣ የሰው ፍቅር ይስጥ። ተወዳጅ ሁንልኝ። ሰው ሁሉ ያክብር ይውደድ። ያሰብከው ነገር ያለምከው ነገር ያቀድከው ነገር ለእኔ ይሁንልኝ ብለ የምታስበውን ነገር ፈጣሪ አምላክ ላንተ አሟልቶ ይስጥ። ሁል ጊዜም ደስተኛ ሁንልኝ። በዚች ምድር ላይ እኛ ስንኖር ለሰው ልጅ ትልቁ ሀብቱ ምን እንደሆነ ታውቃላችሁ? የሰው ፍቅር ነው። ሰው ሲያከብር ነው፣ ሰዎቹ ሲወድክ ነው። ሰው የሰው መውደድ የምሰጠው ፈጣሪ ነው። አንተ ደግሞ ሰጥተዋል። ይጨምርልህ፣ አይቀየርብህ። ምንጊዜም መልካምነት፣ ደግ በጎ ሀሳብ ህልንህ ላይ ያለው መልካምነት በምንም ነገር አይቀየርብህ ወንድሜ። ብዙ ጊዜ መልካም ስራ የምሰሩ ሰዎች ይጎዳሉ። ቅንነታችሁ ስበዛ በዛ በቅናት መንፈስ የተነሳ ሰይጣንም አለ። አንተን በማትጠብቁ በምትወድና በምታከብሮ ሰዎች ላይ የሆነ ነገር ልመጣብህ ይችላል። ይህ ማለት ቀንቶ ነው፣ በመልካም ስራ ቀንቶ ነው መመጣ ማለት ነው። ግን አንተ ምንም እሾ እንቅፋት አይንካክ፣ ሁሌም በጎ መግባር ብቻ በቃ ሁል ጊዜ ተወርቶ ተዘክሮ ይኖርልኝ። ወንድምዬ ከአንተ ጎን ሆኖ አንተን የመሰሎች መልካም እህትና ወንድሞችን ያፈራ ስለሆነ እናንተንም ደግሞ ከአቡዬ ተልኬ ነው መጣው ብላችሁ የመጣችሁ እናንተ ደግሞ ከአቡዬ መልካም ነገር ተምራችሁ ለሌላ ሰው አርያ ትሆናላችሁ። አቡዬ አሁን እናንተን መልካምነት ያስተማረ ነው፣ እኔንም አስተምሮኛል። እኔም ተምሬያለሁ። መልካምነት መልካምነት ከሰው መማር እንችላለን። ስለ መልካም ምግባር በጎ ምግባር ካጣን እኛ ከሰዎች መማር እንችላለን። ሰዎች ሰዎችን ተናግሮ ያስደስታሉ፣ ተሳድቦ ያስለቅሳሉ፣ ወይንም ያስቀይማሉ አይደለም። አቡ ግን በመልካም ስራው እየሰራ ሰዎችን ያስደስታል ማለት ነው። እናም እናንተም ከሱ ጎን ሆናችሁ ለሱ የምትታዘዙ ሰዎች ከሱ ምን እንደተማራችሁ እናንተ ታውቃላችሁ። ሁል ጊዜ ብዙ ጊዜ ጉሩፕ የእውነት ጉሩፕ እኔ አስጠልቶኝ ትቼ ወጥቻለሁ። ጉሩፕ የሚባል ነገር የለኝም። ደካማለሁ። ይደክማል፣ በጣም ይደክማል። በነፃነት ኢትዮጵያን አንድነትን በማስመሰል ይህንን የመሰለ ስራ በመስራት ግሩም ድንቅ ሰው ነህ አንተ። በቃ ትለያለህ። የእውነት እኔ ጠላሁትኝ ግሩፕ ላይ የጠላሁት በምንድን ነው? የግሩፕ ሰዎች ከመጣን መጣን፣ ካልመጣም ቀረን፣ በዛ ከፈረሰ ጠፋን። ያ የግሩፕ ሰዓት ላይ ሰብስክራይብ ያደረጉን ሰዎች ራሱ አይመጡልንም። በዛ የተነሳ በጣም ነው የጠላሁትኝ ግሩፕ ማለት ነው። እየፈለኩ ግን ግሩፕ ከሌለ ደግሞ ቪዲዮ ሲለቀቅ የሚያይልን ሰው የለም። ታውቃላችሁ፣ ይህ ሁላችንም ነው ማለት ነው። እና አቦዬ አንተ ደግሞ ልጆችን ምን ያስተማርክ ነው? ምን ያክል በጎ ምግባር ያስተማርክ ነው? ውዶችዬ የምትመኙትን የምታስቡትን መልካም ነገሮችን ሁሉ ፈጣሪ ይስጣችሁ። በቃ መሻታችሁ ይሙላላችሁ። መቼም እኛ ክፉ ነገር አንፈልግም አይደለ? ክፉ ነገር ያርቅላችሁ። ደስ የሚል መልካም ህይወት በኑራችሁ በበጎ ነገራችሁ ሁሉ ፈጣሪ ለእናንተ በቃ ደስተኛ አድርጎ ያኑራችሁ ነው ምላው።
እኔ ለአቡዬ ቃላት የለኝም። አንተ ሁል ጊዜ መልካም ስራ ሰርተ እንድትኖር ምኞቴ ነው። እድሜ ይስጥ፣ ጤነኛ ሁን። ጤና ካለ የትም ትኖራለ። ጤና አቶ ግን ሰው የሰው እጅ ሳይ ነው እና ችግሩ የዛን ጊዜ። አንተ ግን አሁን ላይ ሰዎችን ስትረዳ ጤና ስታጣ ጊዜ እነኚህ ሰዎች አንተን ዞር ብሎ ላላዩ ይችላሉ። ምክንያቱም ሰውንና ሰውነኛ ሰው ከንቱ ሲደረግለት የሚደሰት ሲቀርለት የሚጨክን ጨካኝ አንጀት ያለ ሰው ስለሆነ አንተ ጤነኛ ሁንልኝ እኔ ወንድም፣ ሁሌም ደስተኛ ሁንልኝ። ውለድልኝ፣ ክበድልኝ። የወለድከው ፍሬዎች እንዳንተ መልካም ምግባር ያለው ይሆኑሉ። እድሜና ጤና ይስጥ። አንተ የወለድካችሁ አንተን ያክብሩ ይውደዱ። ደግሞ አንተን የወለደች ማህፀን የተባረከች ትሆን። አንተ የተባረክ ልጅ ስለሆነ ብሩክ ሆንልኝ ነው የምለው። አቡዬ ብዙ ብልክ ደስ ይለኛል፣ ግን አንተ ሰው ነ ከልቤ ነው ምስጋና ከአንጀቴ ነው የተናገርኩ። እኔ እንጃ። እድሜ ይስጥ ጤና ይስጥና ያኖረን ብቻ ኑሩልን። ሁላችም በጣም ነው የምወዳችሁ። እኔ ብዙ ሙስሊሞች አሉ ማከብራችሁና የምወዳችሁ። የእውነት እኔ መዝሙር ሳወጣ ጊዜ ምን እንዳደረጉ ታውቃላችሁ? መቼም አረሳቸውም። ስም መጥቀስም ይቻላል፣ ችግር የለም። ቀለም በሬ ትባላለች ቻናሏ ስም ማለት ነው። እና ሌሎችም አለው በጎ ልጆች አለው። ማረሳት ነገር አንደኛ አሹርካ ዩቱብ ላይ፣ ሁለተኛ ብሬክስ ላይ፣ ሶስተኛ ቲክቶክ ላይ ሳራ ፌሞሳን ታውቃላችሁ። እሷ ቤት ላይ ገብታ ለእኔ መዝሙር እኔ ባወጣው ጊዜ ሂዳ ኮመንት ትጽፋለች። መዳም ቤት ላይ ሆና እኔ ግን ሙስሊም ነኝ እሷ ግን በሃይማኖታ የጠነከረች የበረታች ልጅ ስለሆነች እናንተ ደግሞ በሃይማኖታችሁ ስለምትመስሉ ሼር አድርጉላት ብላ የጻፈችው ኮመንት ሳንብ ድልቅ አለኝ። ይህን የመሰለ ሰው አለ እንዲህ ብዬ ማለት ነው ገርሞኝ። በሳ ቦታ ላይ ብሆን እኔ ማላደርገው ነገር ነው ያደረገችው። ታደርጋላችሁ? የእኛ ክርስቲያኖች ለእናንተ ይሁን ይሄ ጥያቄ፣ ታደርጋላችሁ? እውነት አናደርግም፣ ለምን ይዋሻል? አያችሁ፣ ከዚች ልጅ ግን እንደተማርኩት ታውቃላችሁ። አንድነትን፣ መተሳሰብን፣ እርስ በእርሳችን ተዋደን ሃይማኖታችን የግል ሆኖ ሀገራችን ቋንቋችን ጋራ ሆኖ በሰላም በፍቅር መኖርን ተማርኩትኝና በውስጥ መጥቼ ቃላት አጣውልሽ ብዬ ያልኩትን ሪካርድ መልሼላት ዝም አልኩኝ። ምን እላለሁ? ከዚች ልጅ የተማርኩትን ትምህርት እርስ በርስ ሙስሊም ክርስቲያን ሳልል በቃ ሁሉም በአንድ አይን እንዳይ ነው አደረገችኝ። እና እሷን የመሰሉ ብዙዎች አሉ። እኔን ትልቅ ቦታ እንድደርስ ያደረጉት ብዙ ልጆች ከክርስቲያኖች አልፎ ሙስሊሞች እንደዚህ ሲመኙልኝ ድንቅ ይለኛል። ግን እኔ እንጃ ቃላት የለኝም። እናም አቦዬ አንተ ትለያለሽ። እኔ ወንድም መልካም ሰዎች ይግጠሙክ። ክፉ ሰዎችን ካንተ ያርቅልኝ። ለአንተ በጎ ነገር የሚያስብ ሰዎች ከጎን ከቤት ከደጅ ከጎረቤት ሁሉ ቦታ ላይ ይክበቡክ። ለአንተ የምመቀኝ ሰው አንተ እንደማታድግ የሚያስብ ሰው ያርቅል። ክፉ ነገር ክፉ ሰይጣን በቃ እሱን ያርቅል። ፈጣሪ ጤና ይስጥልኝ። ሁሌም ደስተኛ ሆነ እንድትኖር ጤና ይስጥልኝ ብያለው። ጤና ካለ ሁሉም ነገር አለ፣ ደስተኛ ትሆናለ። ጤና ስናጣ ብቻ ነው እኛ ችግራችን ሁል ጊዜም ከሰው እጅ እናያለን። ከሰው እጅ አትጠብቅ። የሰራው ሁሉ በረከት ያድርግልን። ፈጣሪ ያደረከው ነገር የረገጥከው ነገር ለምለም ይሆንልን። ሁል ጊዜ የተናገርከው ነገር ጣፋጭ ይሆንልን። በሰዎች ዘንድ ጣፋጭ ይሆንልን የተናገርከው ነገር፣ በፈጣሪ ዘንድ ደግሞ ተቀባይነት ይኖርልን። እሺ ወንድምዬ፣ ሁሌም በቃ አከብራለሁ። እሺ ግን ዛሬ ለእኔ ሰብስክራይብ በግሩፖች ስላስደረግልኝ ሳይሆን ነርድሻ ዩቱብ ላይ ገብታ መንቢ አንተን ስትመርቅ እና ስታወራ ነርድ ይህን እድል ለእኔ ብትሰጠኝ ኑሮ ነርዴ ለመንብዬ እኔ መመረቅ አልችልም፣ ማውራት አልችልም፣ ስለ እሱ ሳስብ እምባዬ ይመጣል እና አንቺ በይልኝ ብላ ነው። ምን አለበት ይህን እድል ለእኔ ብትሰጠኝ፣ በቃ የውስጤን በተነፈስኩ እያልኩ ነበረ። የእውነቴ ነው። በጣም በቃ ከልቤ ነው። እና እዛ ላይ ኮሜንቴን አየ መሰለኝ። በቃ ሌላ ቦታም ሳዩ በቃ ውስጤ ስስት አለለት። በቃ እንጃ
ሰዎችን አስደስተ መታየት ይሄ ለአንተ ትልቅ ነገር ነው። እኔ እንጃ መታደል ነው። ብዙ ጊዜ እኛ እኮ ሃይማኖቷን እንመርጥላታለን፣ ዘሯን እንመርጥላታለን፣ ብዙ ነገሯን እንመርጥላታለን። ይህ አይደለም ግብራችን። በቃ ከመልካም ሰዎች ተማሩ፣ እንማር። በቃ አርያ ይሆነልን። የኔ ወንድምዬ፣ የኔ መልካም ኑርልኝ፣ ሁሌም ተወዳጅ ሆነ ኑርልኝ። እሺ፣ ሰላምና ጤና፣ ፍቅርና አንድነት በሄድክበት በኖርክበት በቆምክበት ቦታ ላይ ሁሉ አይለይክ። በጎ ህልና፣ በጎ መልካም መግባር ለሚያስብ ህልናህን ፈጣሪ ይጠብቅልኝ። ይህንን መልካምነትን ለአንተ የሰጠ ፈጣሪ ደግሞ ይክበር ይመስገን። ሁላችሁም የአብዬ ጓደኞቻችን ከሱ ጉርብ ላይ ሆናችሁ ብዙ ነገር ብዙ ቤቶች እየሄዳችሁ ቤተሰብ ያደረጋችሁ የምትረዱ ሰዎች የምትታዘዙ ሰዎች ፈጣሪ ይታዘዝላችሁ፣ የልባችሁን ይሙላላችሁ። እሺ ስለምትሉ እሺ ይበላችሁ። እሱ ከስደታችሁ በሰላም ለሀገራችሁ ያብቃችሁ። ሀገር ቤት ላላችሁን ሰዎቻችን፣ ቤተሰቦቻችን፣ ሀገራችንም ደግሞ ሰላም ያደርግልን። ከሀገራችን እነዚህ መተሳሰብ የጠፉ ክፉ መንፈስ በህልናቸው ተሸክሞ ለሀገራችን ሰላምን የሚነሱ ሰዎችን ውልቅ አድርጎ ያጥፋልን። ፈጣሪ ለክፎች ልቦና ይስጥልን፣ ዘረኝነትን ያርቅልን፣ አንድነትን ያብዛልን። አብዬ አክባሪ እህትክ ማራኪ አስራተ ማርያም ነኝ። ሁሌም በልቤ አክብሬ እኖራለሁ። እሺ፣ መልካም ነገር ሰው ባደረገ ቁጥር አንተን አስታውሳለሁ። የዛን ጊዜ የኔ ወንድም ያኮራኸኝ ኩራቴ፣ በቃ ኮራሁብክ። ለአንድ ሰው ብቻ ሳይሆን ለሁሉም ሰው ስራህን መልካምነትን በመግባር ስታሳይ በቃ ኮራሁብክ፣ ኩራቴ ብያለሁ። እሺ፣ ኢትዮጵያዊነት ኩራት ነው ይባላል። ኢትዮጵያዊነትን በትክክልና በመግባር በስራህ የገለጽክ ትክክለኛ ኢትዮጵያዊ አቦዬ ኑርልኝ፣ ወንድሜ አክባሪህ ነኝ። እሺ፣ ደስተኛ ሁኑልኝ። ሁላችሁም ወዳጆቼ በጣም ነው የማከብራችሁ የምወዳችሁ። ፈጣሪ ሰላም፣ ጤና፣ ፍቅር፣ አንድነትን ያደለልን። በያላችሁበት ሰው ሁሉ ይውደዳችሁ፣ ያክብራችሁ፣ የሰው ፍቅርና የሰው መውደድ ይስጣችሁ። ለሀገራችን ሰላም ያደለልን፣ ክፉ መንፈስን ያርቅልን። በጣም አመሰግናለሁ። ምስጋናዬ ለአቦዬ ይድረስልኝ በማለት ከልቤ መተንፈስ የፈለኩትኝ ነገር ስለሆነ ስለተነፈስኩ ደስ ብሎኛል። እሺ ወንድሜ ኑርልኝ። ብዙ ቦታ ላይ እንድትደርስ እፈልጋለሁ። ላይክ ሼር አድርጎ አንተን ትልቅ ቦታ ላይ ደርሰ ሰዎችን ታሳድጋለ እንጂ ምንም እንደማታደርግ ብዙ ቦታ ላይ ደርሻለሁ ብለ እንደማትቀየር ሰው እንድትሆን እመኛለሁ። ወንድምዬ ትልቅ ማማ ላይ ድረስልኝ። እሺ ላይክ ሼር በማድረግ ወንድማችን ብታበረታቱ ደስ ይለኛል።